አሰላም አሌይኩም ወበረካቱ ወበረካቱሁ ውድና የተከበራችሁ የሳዳምቲሁ ተመልካቾች እንዴት ናችሁ ልን ውላችሁንም ያላችሁበት የአለም ዳርቻ ሰላማችሁን ያብዛላችሁ ብያለው ወዳችኋለሁ አከብራችኋለሁ ዛሬ ለአብዛኞቻችሁ ቤሰሪዎች እንግዲ ው ለተለያየ ግንባታ ላይ ላላችሁ ተመልካቾቻችን ብዙ ጊዜ ው ቤት ስትሰሩ እንግዲ ው ከቤት ጋ የተያዘ ቆርቆሮ ነው ስፔሻሌ ቪላ ቤት ለምትሰሩ የአዳማ ዲራትልስ ቆርቆሮዎችን በሁት ወር በሶስት ወር በወረፋ ነው እንግዲያው ብዙዎቻቸው የምታዙት ለዛ እንግዲህ ቀጥታ ስክሪን ላይ ባለው ስልክ ብቻ በመደወል ካለምንም ወረፋ መጫን ትችላላችሁ ማለት ነው ስለ ሱም ሙሉ ከነዋጋው ከነሳይዙ ጭምር ማሳያችሁ ነው የሚሆነው ከዛ መቀጠል ያው ወደ ኖርማል ጌጆች እንግዲህ ያው አብዛኛው ኖርማል ቤቶች የሚሰሩበትን 28 ጌጅ ጌጆችን አሳያችኋለሁ እንዲሁም ለአጥር የሚሆኑ 32 እና 30 ጌጅ ቆርቆሮዎች አሁን ላይ ላይ ናቸው የሚለው ማለት ነው ቃልቲ አርቲ ግመል የተለያዩ ጥላ ፈረስ የሚባሉ ቁርቁሮች አሉ ከነት ከነሳቸው ሙሉ መረጃውን የማቀርብላችሁ ነው የሚሆነው ለሳዳም ቲዩብ አዲስ ከሆናችሁ ከቤት ከአፓርትመንት ከሊስቲስ ጋር ከኮንስትራክሽን ጋር በተያያዘ ፈጣን መረጃ ይደርሳችኋል እንዲሁም በቅናሽ የሚሸጡ ቤቶችን አፓርትመንት ሪስቴቶችንም እናቀርባለን ከዛ መቀጠል መሸጥ የምትፈልጉም መደወል ትችላላችሁ ለማለት እንወዳለን እንዲሁም የቢዝነስ አይዲያዎችን አዳዲስ ሀሳቦች የሚዳሰስበት ቲዩብ ነው ሰብስክራይብ በማድረግ የደውል ምልክቷን መጫናችሁን አትርሱ ለማለት ወዳለሁ ለምን ጀምረው ከ35 እንግዲህ ያው ብዙ ሰዎች ከሚጠቀሙበት ቆርቆሮ ነው ምን ጀምረው ቡሻን ነው ሻን በ ብር ነው ጥላ 600 ብር ነው ጊዜያችሁን ላለመሻማት ፈጠን ፈጠን ለማለት ፈረስ ብር ነው ይህ የምነግራችሁ ዋጋ ነው በጅምላ ክፍለ ላይ ለሾፕ ያላችሁ ሰዎች ካላችሁ ያው ላይ ባለው ስልክ በጅምላ ዋጋ የምንሰጣችሁ ነው የሚሆነው ማለት ነው ከዛ ውጭ 32 ጊጅ አለ በ32 ያለው ቃልቲ አርቲና ግመል ናቸው በ32 ብር ነው አርቲው 150 ብር ነው የችርቻር ዋጋ ነው የነገርካዎቹ ያለሁት ግመል 1000 ብር ነው ወደ 30 ጌጅ ስንገባ በ30 ጌጅ እንደዚሁ ቃልቲ አረቲ ግመል አላቸው ቃልቲው በ30 ጌጅ 900 ብር ነው አረቲው 1350 ብር ነው ግመል 1300 ብር ነው ማለት ነው ከዛ ውጪ 28 ጌጅ ደሞ አላቸው እነዚህ ቃልቲ አረቲ ግመል ማለት ናቸው አንድ ምነግራችሁ ነገር ቡሻን ለምሳሌ ሀያ ስምንት ጌጅ አለው እያሉ የሚሸጡ አሉ በሰላሳ ጌጅ አለ ይላሉ ነገር ግን በዛ መልኩ እንደ ነገራችሁ በዛ አጋጣሚ ያው ፋብሪካው ስለማያስገባቸው ማለት ነው በዚህ ጌጅ ከዛ ውጪ ቃሊቲ አንድ ብር ነው በሀያ ስምንት ጌጁ አረቲው ደግሞ አንድ ሺ ሰባት ብር ነው የችርቻሮ ዋጋቸው ነው ግመል አንድ ሺ ስድስት መቶ ሀምሳ የኢትዮጵያ ብር ናቸው እንግዲህ ገበያ ላይ ያሉትን ጌጆች ከነ ጭምር ነው ለማሳየት የሞከርኩት ማለት ነው ከዛ ውጭ የቪላ ቤት ቆርቆሮ ቀጥታ ያለምንም ወረፋ መጫን ለምትፈልጉ ቁመቱ ሶስት ሜትር የሆነ ጎን ስፋቱ አንድ ሜትር ከ አምስት ሴንቲሜትር የሆነ ማለት ነው ጌጁ በ ሀያ ስምንት ጌጅ ስቶክ ላይ ያለን ከለር ቡኒ እና ጥቁር ናቸው ከዛ ውጪ አሁን ላይ ከዚህ ውጪ ፍላጎት ካላችሁ ደውላችሁ ቻካርጉን ስቶክ ላይ በገባ ሰዓት ያው ቶሎ ስለሚጫኑ ነው ለእነዚህም ያው የማይኖሩበት አጋጣሚ ይኖራል ያው ቀድማችሁ አሳውቁን እያላችሁ ኦርደር ማያዝ ትችላላችሁ ለማለት እንወዳለን ሞራል ጋፖ እንግዲህ ባርባ የሆነ አንድ ቪላ ቤት እንግዲህ ያው ክዳን በ28 ማለት ነው ብር ነው 1300 የኢትዮጵያ ብር ነው ከዛ መቀጠል ኮልሞ በሜትር ነው የሚሸጠው ኮልሞ የቪላ ቤት ቁርቁሮ ኮልሞ ማለት ነው የኢትዮጵያ ብር ነው ማለት ነው እንግዲህ ይህን ይመስላል ግልጽ ያልሆነላችሁ ነገር ካለ እስክሪን ላይ ባለው ተጨማሪ መረጃዎችን ማግኘት ትችላላችሁ ሌላ የቢዝነስ ሀሳቦችም ቤት መግዛት የምትፈልጉ ስፔሻ ኢትዮጵያ ላይ በየተለያየ ክፍለ ከተማ ላይ የሄድን የሰራ የሚሸጡ ቤቶችን አሉን አፓርትመንት ሪልስቴቶችን ባዶ ቦታዎች ስማዞር ያላቸው ጭምር በርካሽ ዋጋ መለስ ብላችሁ እንድትመለከቱ እንጋብዛችኋለን የተለያዩ የቢዝነስ አይዲያ ኢትዮጵያ ላይ ስትወጡ የሚያዋጡ የቢዝነስ ሀሳቦች የፈርኒቸር ውጤቶች ዲዛይኖች አይነቶች እንዲሁም ደግሞ ሌሎች ኤሌክትሮኒክስ ምርቶች ዋና ዋጋቸው ሙሉ የምናቀርብበት ዩቲዩብ ቻናላችን ነው በቀጣይ እንዲሰራላችሁ የምትፈልጉትን ኮመንት ላይ ጻፉልን በቀጣይ ቪዲዮ እስከምንገናኝ ለዛሬ በዙ ሰናበታችኋለሁ ወሰላሙ አሌይኩም ወረመቱላ ወበረካቱ